ትግራይ ውስጥ ሆኖ ከፋይ ለሚለው ሰው እኔ ያለው አይ ከፋህ ማለት እንድንችል ነው መተከል ሆኖ አንገት የሰበሩ ሰዎች አሉ ቀና በሉኛ ያያለን አይ ከፋችሁም እንድንላቸው ነው በእቴጌ ጣይቱ ሆቴል የተካሄደ በሚገኘው የትግራይና የመተከል የድጋፍ ማሰባሰቢያ ስነ ስርዓት ላይ ለአርቲስቶች ካደረገው ንግግር የተቀነጨበ ነው የሰማችሁ ሁን የሰዓቱን ዋና ዋና ያለም ዜና እናስደምጣችሁ ጤና ይስጥልኝ እንደምናመሻችሁ ከሰዓቱ ያለም ዜናዎች ጋር አሉላ ከበደ ነኝ ዩናይትድ ስቴትስ በያዝነው ዓመት መገባደጃ ምርጫ በሚካሄድበት ወቅት የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤትን መልሳ ለመቀላቀል የምትሻ መሆኑን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። ብሊንከን በዛሬው ዕለት በቪዲዮ አማካኝነት ለምክር ቤቱ ባሰሙት ንግግራቸው በምክር ቤቱ የነበረን መቀመጫ ለማግኘት በመናደርገው በዚህ ጥረት የሁሉም የተባበሩት መንግስታት አባል አገሮች ድጋፍ እንዲሰጠን በትህትና እንጠይቃለን ሲሉ ነው ጥሪ ያሰሙት። 47 መቀመጫዎች ያሉት ምክር ቤት ለሶስት ዓመት የሥራ ጊዜ የሚዘልቅ ሲሆን ብሊንከን እንደገለጡትም ዩናይትድ ስቴትስ ያቀረበችው ጥያቄ እንደ አውሮፓውያን ዘመን አቆጣጠር ከ2022 እስከ 2024 ያለውን የአገልግሎት ዘመን የሚመለከት ነው። ዩናይትድ ስቴትስ በቀድሞ ፕሬዝዳንት ዶናልድ ትራምፕ አስተዳደር ምክር ቤቱ ኢፍትሃዊ በሆነ መንገድ በእስራኤል ላይ አነጣጥሯል እንዲሁም ደካማ የሰብአዊ መብት አያያዝ ሪከርድ ያላቸውን በርካታ ሀገሮች በአባልነት ተቀብለዋል የሚሉ መከራከሪያዎችን በማቅረብ ነበር በጊዜው ከምክር ቤቱ ለመውጣት ደረስኩ ያለችውን ውሳኔ ይፋ ያደረገችው። ብሊንከን አክለውም ዩናይትድ ስቴትስ በምክር ቤቱ በንቃት መሳተፏን ስትቀጥል የሰብአዊ ምክር ቤቱም አሰራሩን መመርመር አለበት ነው ያሉት። ይህም በእስራኤል ላይ የሚደረግ ያሉትን የበዛ ትኩረትም ይጨምራል ብለዋል። በሚያንማር በህዝብ የተመረጠ የሲቪል መንግስት በጦር ሰራዊቱ በኃይል ከስልጣን መነሳቱን ተከትሎ በዚያች ሀገር የተቀሰቀሰውን የፖለቲካ ቀውስ ለመፍታት የሚያንማር ጎረቤቶች ያዙትን ጥረት አጠናክረው መቀጠላቸው ተገለጠ። የወታደራዊ ሁንታ የውጭ ጉዳይ ሚኒስትር ውና ሙዋንግ ሉዊን በዛሬ ዕለት ከታይላንዱ ጠቅላይ ሚኒስትር ፕራያት ቻን ኦቻ እና ከውጭ ጉዳይ ሚኒስትር ዳን ፕራሙ ዱዊና ጋር ለመወያየት ወደ ባንኮክ ማቅናታቸውን የታይ መንግስት ምንጮች አመለከቱ። የኢንዶኔዥያ ውጭ ጉዳይ ሚኒስትር ሬንቶ ማርሱዲም በሚያንማር ባለው ሁኔታ ዙሪያ ለመነጋገር በተመሳሳይ ታይ መግባታቸው ታውቋል። የሮይተርስ ዜና ወኪል የታይላንድ የውጭ ጉዳይ ሚኒስትር ምንጮችን ጠቅሶ እንደዘገበው ሬንቶና ኡና ሙዋንግሉዊን ዛሬ ተገናኝተው ተነጋግረዋል። የሚያንማሩ ወታደራዊ ሁንታ በአንድ ዓመት ጊዜ ውስጥ አዲስ ምርጫ ለማካሄድ የገባውን ቃል ይጠብቅ ዘንድ ስትል ጃካርታ የደቡብ ምስራቅ እስያ በይነ መንግስታት አባል አገሮች ግፊት እንዲያደርጉ ጥረት እያደረገች ነው የሚለውን ዜና ተከትሎ ትላንት ማክሰኞ ያንጎን በሚገኘው የኢንዶኔዥያ ኤምባሲ ደጃፍ ከፍተኛ ተቃውሞ ተካሂዷል። ሰልፈኞቹ ኢንዶኔዥያ በጦር ሰራዊቱ በኃይል ስልጣን የተወገዱት የአን ሳን ሱቺ ብሔራዊ ዲሞክራሲያዊ ሊግ በከፍተኛ ድምጽ ብልጫ ያሸነፈበትን የህዳሩን ምርጫ ውጤት እንድታከብር ሲሉ ነው ያሳሰቡት። የኢንዶኔዥያ ውጭ ጉዳይ ሚኒስትር ቃል አቀባይ ቴኩ ፋይዛሱ የዜና ዘገባውን በማስተባበል ለጋዜጠኞች በሰጡት መግለጫ በሚያንማር አዲስ ምርጫ እንዲካሄድ መደገፍ በጭራሽ የኢንዶኔዥያ አቋም አይደለም ብለዋል። በተነሰፊ የምርጫ ማጭበርበር ተፈጽሟል በሚል ወንጀላ ሱቺና ሌሎች የሲቪል መንግስቱን አባላት ያሰረው የሚያንማር ጦር ሰራዊትን በመቃወም ካለፈው ወር መገባደጃ አንስቶ በመላው ሚያንማር ህዝባዊ ተቃውሞዎች በየዕለቱ በመካሄድም ላይ ናቸው። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት በተባበሩት መንግስታት የዩናይትድ ስቴትስ ቋሚ ልዑክ እንዲሆኑ የታጩትን የነባሯን ዲፕሎማት ሊንዳ ቶማስ ግሪንፊልድን ሹመት አጸደቀ። አሜሪካ ድምጽ የዲፕሎማሲ ጉዳዮች ከፍተኛ ዘጋቢ ሲንዲ ሴን የቶማስ ግሪንፊልድ ብቃት ባለም አቀፉ መድረክ እንደ ቻይና ባሉ ሀገሮች የሚፈተን ይመስላል ስትል ያጠናቀረችውን ዘገባ ድርጅት ደስታ ያቀርበዋል። አንዳንድ የሪፐብሊካን አባላት ባቀረቡት ተቃውሞ ምንም እንኳን ሂደቱን ያዘገየው ቢሆንም አምባሳደር ሊንዳ ቶማስ ግሪንፊልድ ከሁለቱም የምክር ቤት አባላት 78 ለ20 በሆነ ድምጽ ከፍተኛ ድጋፍ አግኝተዋል። ትናንት ማክሰኞ በተባበሩት መንግስታት ወኪልነት የታጩትን የዲፕሎማቷን ሹመት ለማጽደቅ 20 የሪፐብሊካን ምክር ቤት አባላት ከዲሞክራቶቹ ጋር አብረዋል። ባለፈው ወር የዲፕሎማቷን ሹመት ለማጽደቅ በነበረው የክርክር ሂደት አንዳንድ የምክር ቤት አባላት ቶማስ ግሪንፊልድ በኮሚኒስቱ የቻይና መንግስት ላይ ያላቸው አቋም የተለሳለሰ ሊሆን ይችላል የሚል ቅሬታ አስነስተው ነበር። ለተባበሩት መንግስታት አምባሳደርነት የታጩት ዲፕሎማቷ ሊንዳ ግሪንፊልድ ግን ለቻይና የተመቸነው ከሁሉም ቦታ እየለቀቅን በመውጣታችን ነው ይላሉ። In particular, we know China is working across the UN system. በተለይ ቻይና የተባበሩት መንግስታትን ተቋማት ሁሉ በመጠቀም ከአሜሪካ ተቋማትና እሴቶች ተቃራኒ በሆነ መንገድ የራሷን አምባገነን አጀንዳ ለማራመድ ተጠቅማበታለች። ይህ የሆነው ደግሞ እኛ ከሁሉም ቦታ እየለቀቅን በመውጣታችን ነው። ካሁን በኋላ እኔ በኃላፊነት እስካለው ድረስ ይህ አይደገምም።
ይህን አባባል በመደገፍ የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ማክሰኞ በሰጡት መግለጫ ቻይና በዓለም ላይ የምታደርገውን ነገር ሁሉ ለመመከት ጥንካሬ የሚሰጠን የአሜሪካ እሴቶች እና የዩናይትድ ስቴትስ አጋሮች ትብብር ነው ብለዋል። ቃል አቀባዩ አያይዘውም ቻይናን ለብቻችን መግጠም ስንፈልግ ልክ ከዚህ በፊት እንዳደረግነው በተለይ በጋራና ሁሉንም አስተባብረን ከምናገኘው አንጻር ሲስተያይ ውጤቱ እጅግ አነስተኛ ነው ብለዋል። ቶማስ ግሪንፊልድ በ35 ዓመት የዲፕሎማት አገልግሎታቸው በዲሞክራትና ሪፐብሊካን አስተዳደሮች ውስጥ በመስራት የተካበተ ልምድ አላቸው። በአፍሪካ ጉዳዮች ባላቸው ልዩ ዕውቀት በላይቤሪያ አምባሳደር ሆነው የሰሩ ሲሆን በኬንያ፣ ጋምቢያና ናይጄሪያም ውስጥ በኃላፊነት ሰርተዋል። ለአሜሪካ ድምጽ ራዲዮ ደረጀ ደስታ። ለዜናዎቹ እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ12765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ እረቡ የካቲት 17 2013 ዓመተ ምህረት ምሽት ፕሮግራም ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com በአት ቪኦኤ አምሃሪክ የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። በደቡብ ክልል የኮንሶ ዞን የኢዜማ ፓርቲ አባላት የምርጫ ቀስቀሳ በሚያደርጉበት ወቅት በጸጥታ ኃይሎች መያዛቸውን፣ ሲያዙም መደብደባቸውን እና መቁሰላቸውን፣ ለሁለት ቀናት ከታሰሩ በኋላም ትላንት ማምሻውን ከእስር መለቀቃቸውን ኢዜማ ለአሜሪካ ድምጽ ገልጿል። የኮንሶ ዞን ሰላምና ጸጥታ መምሪያ በኢዜማ ምርጫ ቀስቀሳ ምክንያት የታሰረ ሰው አለመኖሩን ጠቅሶ መንግስት ፈርሷል የሚል አሉባልታ በአደባባይ ሲያውጁና ህገወጥ ድርጊት ሲፈጽሙ የተያዙ ግለሰቦች መኖራቸውን ተናግሯል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ ተጨማሪ አለው። 11 የፓርቲያቸው አባላት በደቡብ ክልል ኮንሶ ዞን የምርጫ ቅስቀሳ በማድረግ ላይ ሳሉ መታሰራቸውን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለቪኦኤ በስልክ ተናግሯል። የፓርቲው አባላት ለሶስት ቀናት ከታሰሩ በኋላ ትናንት ማምሻውን ከእስር ቤት መውጣታቸውና በተያዙበት ወቅት መደብደባቸውም ገልጧል። እዛ የሚገኘው የኛ አባሎች በ2013 የሚካሄደውን ምርጫ ተከትሎ በወጣ ጊዜ ሰሌዳ መሰረት የምርጫ ቅስቀሳቸውን ከየካቲትም ቀድም ማድረግ አስበው በአካባቢው ላሉ የሚመለከታቸው አካላት ቀድሞ አሳውቀው ነበር። ግን ከዛ በፊት ታቅዶ የተሰረዘ እና የተላለፈ ሰልፍ ስላለ ማድረግ እንደማይችሉ ሲነገራቸው ቀድመን ያሳወቅ ነው የምርጫ ቅስቀሳ በሀገር አቀፍ ደረጃ የሚታወቅም ቢሆን ችግር ከሚፈጠር ብለው ቅስቀሳቸውን አቆይተው ነበረ። ግን በአካባቢ ይደረጋል የተባለው ሰልፍ ከተደረገ በኋላ ምርጫ ቅስቀሳ ለማድረግ ሲወጡ በአካባቢ ያሉ የጸጥታ ኃይሎች ድብደባና እስር ገጥሟቸዋል። እሁድ ዕለት ነው ይህ የተፈጸመው። አሁን ግን ትላንትና አባሎቻችን ከእስር ተፈተዋል። የተጎዱ አሉ? ጥቃት የደረሰባቸው? ድብደባ ደርሶባቸዋል። የታሰሩት አባሎቻችን ከመታሰራቸው በፊት ድብደባ ተፈጽሞባቸዋል። ቀድሞ የተያዘ ፕሮግራም ስለነበረ ነው ከመንግስት አካላት ጋር የተጋጩት እንዴት ነው? እኛ ባለን መረጃ መጀመሪያ ለመንግስት የድጋፍ ሰልፍ ይደረጋል የተባለው የካቲት አራት ነበረ። የካቲት አራት ቀን የነበረው ሰልፍ ተሰርዞ የምርጫ ቅስቀሳ እንዲደረግ በተያዘበት ጊዜ ሰሌዳ ሲደረግ ያንኑ አውቀው የኛ አባላት የምርጫ ቅስቀሳቸውን ከማድረግ ተቆጠቡ ነበር። ሰልፉ ከተካሄደ በኋላ ነው ወደ ቅስቀሳ የገቡት። ከዛ በኋላ ነው እሱም ድብደባው የሚደረሰባቸው። የፓርቲው አባላት ስታሰሩ የኢዜማ አርማ መያዛቸውን፣ የፓርቲውን የምርጫ ምልክት ያለበት ካናቴራ ወይም ቲሸርት ለብሰው እንደነበር በኮንሶ ዞን የኢዜማ ፓርቲ ምክትል ሊቀመንበር አቶ ፍቅሩ ብርሃኑ ተናግሯል። የታሰሩ የፓርቲው አባላት ከ11 በላይ መሆናቸውንም ገልጧል። ግማሹን ደብድበው ከላይ ሴቤታቸውንም ቀምተው ወሰዷቸው። ወደ ኋላ መልሰው 9 ኪሎ ሜትር ኮልሜ ፖሊስ ጣቢያ ውስጥ አሰሯቸው። መኪናውንም ሌላ የኢዜማ ቲሸርት የለበሰ እንግዲህ ልጆቹ ቲሸርት ለብሰዋል። መጀመሪያ እየሸጡም ነው የራሳቸውም ለብሰዋል። ሌላ አጋጣሚ ቲሸርት ለብሶ በሞተር ሲያልፍ ያለ ልጅ ደግሞ እዛ እሱንም ጭምር ወስደው 11 ሰዎች አድርሰው ሄደው አሰሩ ኮልሜ ፖሊስ ጣቢያ ላይ። እንደገና እዛ ከተማ ላይ ኮልሜ ከተማ ላይ ቲሸርቱ መጀመሪያ ገዝተው
የለበሱ ሰዎችን እየተቀጠሉ እየደበደቧቸው ሁለት ሀገሞች እንደውም አንዱ በጣም ተጎድቷል። በጠመንጃ ሳንጃ ወቅተው በግብሽሽት አካባቢ ነው እዛ ላይ ወቅተው ልጁ ሀገም ነው እንግዲህ የጀማ ቲሸርት ለመፈተ ብቻ ተቀጥሎ እንደገና ደግሞ ይሄን ያህል ጉዳት ደርሶበት እዛ ታሰሩ። በሌላ መልኩ ደግሞ ከና ወረዳ የሚባል ከተርገው ቀበሌ የሚባል ላይ ልጆች እንደዚህ ቲሸርቱን ብቻ ስለለበሱ የቀበሌ አመራርና ሚሊሻ ተሰብስቦ ልጆቹን ቀጥቅጦ ቲሸርቱን ቀዳዶ ቀዳዶ ነው ምናልባት ምስል በማህበራዊ ሚዲያም በተለያየ መልክም ተለቋል። ሶስት ልጆችን አሰሩ። ከኋላ እንደገና ሌላም ፈልጎ ሁለት ተጨማሪ አሰሩ። አንድ ላይ አምስት ሰው ነው ታሰረው። እነሱ አሁን ትላንትና ማታ ነው ተፈቱት። ኮልሜ ላይ ታሰሩትም እነዚህ 13 ሰዎች ውስጥ የተጎዱት ቀድሞ ካወጡ በኋላ 11 ሰዎች እነሱም ትላንትና ማታ ነው ያወጣቸው። በሌላም በደራ ቀበሌም ልጆች እንደዚህ ልብስ ተቀዶባቸዋል፣ ተደብድበዋል። በደወቱ ቀበሌም ልብስ ተቀዶበታል፣ አንድ ልጅ ተደብድበዋል። እንደዛ ሶርቦ የሚባል ቀበሌ ላይም እንደዚህ ወከባ ተጥረዋል። በዞኑ በሌሎች ቀበሌያትም ተመሳሳይ ችግር እንዳጋጠማቸው አስታውቀው ፓርቲው በአካባቢ መንግስት ጫና እየተደረገበት ነው ስልም ከሰዋል። ፓርቲያችን ላይ ከፍተኛ ጫና ነው እየተደረገብን ያለው። ማህበራዊ ኑሮ ላይ ራሱ በደራ ቀበሌ ሰዎች የኛ አባል ስለሆኑ ብቻ መንግስት ከሚያቀርባቸው ጥቅማጥቅሞች በማህበር ከተደራጁበት ይፈናቀላሉ። ይሄ ነው እየተደረገ ያለውና እጅግ በጣም አሳሳቢ ነው። እንግዲህ ከተማ ላይ አሁን ሰው እነሱ ቅስቀሳ በየአዳራሽ ውስጥ በየጊዜው እያደረጉ ወደ ቀበላትም እንደ ልባቸው በመንግስት ሀብት በሞተር በመኪና እየተንቀሳቀሱ በመንግስት ገንዘብ እየሰሩ እኛ ግን በራሳችን ጽሕፈት ቤት እንኳን መሰብሰብ እንዳንችል የሚደረግ ነው። በፊትም እያደረጉ ነበረ። ትንሽ ጋፕ ስል አሁን ደግሞ እንደገና የሁሉ ወቀባ ሲጀምር ከተማ ላይ እንዳንንቀሳቀስ ተደርገናል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሀሰን ወላሎ በዞኑ በሚገኘው በኢዜማ ምርጫ ቅስቀሳ ምክንያት የታሰረ ሰው አለመኖሩን ተናግረው ነገር ግን መንግስት ፈርሷል የሚል አሉባልታ በአደባባይ ሲያውጁና ህገወጥ ድርጊት ሲፈጽሙ የተያዙ ግለሰቦች መኖራቸውን አስታውቀዋል። ፓስተሮ ተባሉት ኮንሶ ዞን ኮልሚያ ክላስተር የተዘዋወሩ ብዙ በየንትሉ እየሮጡ ይህ ህገ መንግስታዊ የሆነ ሰንደቅ ዓላማ በመያዝ መንግስት የለም፣ መንግስት ፈርሷል፣ ሰላም አሳልፍ ውጡ እና ሁከትና ብጥብጥ ለመቀስቀስ በየንትሉ ሲንቀሳቀሱ እና መንግስት የለም ሲባል እንግዲህ መንግስት ተፈረሰ በኋላ ፈረሰ ከተባለ እንግዲህ ይህን እንደሚከተል ይታወቃል። ያን ውስብስብ ጸጥታ ችግሩን እንደገና ደግሞ እንዲያገረሽ የሚያደርግ ግለሰቦች በፈጸሙት ወንጀል እንጂ ኢዜማ እንደየትኛው ተፎካካሪ ፓርቲ የራሱን ፕሮግራም እና አላማ ወርዶ ነው አወያይቶ አሁን ለእነሱም ፕሮግራማቸውን ማናቸውም ነገሯቸው በር ይበጀኛል ብሎ ያለውን ሰው በምርጫ ካርዱ ነው የሚለየው እንጂ በሁከትና በብጥብጥ አይደለም። ስለዚህ ኢዜማን የሚወክሉ አይደለም። በኢዜማ ካባ መነገር ስለሌለባቸው ኢዜማን የሚገልጹ አይደለም። አቶ ናትናኤል ግን በዚህ ሀሳብ አይስማሙም። የታሰሩ ግለሰቦች የፓርቲያችን አባላት ናቸው፣ ፓርቲያችን ደግሞ የምርጫ ቅስቀሳ የሚያደርገው የአባላትና የደጋፊዎች ስነ ምግባር ደንብና መመሪያ በመከተል ነው ብሏል። ቅስቀሳቸው ፍጹም ህግን ያከበረ ሰላማዊና የሌሎች የፖለቲካ ፓርቲዎችን የመቀስቀስ መብት ባከበረ መልኩ ነው እያደረጉ የሚገኙት። ለዚህም መመሪያውን አድርሰናል፣ ስልጠናም ሰጥተናል። እንደዚህ አይነት ስራ ውስጥ የሚሳተፉ አይሆን። በአጠቃላይ ምርጫ በሚደረግባቸው አካባቢዎች በ448 የምርጫ ወረዳዎች ነው ለመወዳደር እየተንቀሳቀስን ያለ ነው። 406 በሚሆኑት ውስጥ የራሳችንን የእጩዎች የመመልመያ ሂደት ተከትለው የተመረጡ እጩዎች አዘጋጅተናል። ከዛ ውስጥ ኮንሶ አንደኛው ነው። በተፎካካሪ ፓርቲዎች ላይ ጫና እየተደረገ ነው በማለት በአካባቢ መንግስት ላይ የሚቀርበውን ክስና ወቀሳ አቶ ሀሰን አጣጥሏል። ይልቁንስ መንግስት ሀገሪቱ ትክክለኛ መድበለ ፓርቲ ስርዓት ለመከተል እያደረገ ያለው እንቅስቃሴ እንዲሳካና ምርጫው ፍትሐዊ፣ ዲሞክራሲያዊና ሰላማዊ እንዲሆን እየሰራ መሆኑን ተናግሯል። በሌላ በኩል ኮንሶ ሰላማዊ እንዳትሆን የማይፈልጉ አካላት ይህንን ሽፋን በማድረግ የሚያደርጉት ሴራ መሆኑንም አቶ ሀሰን ጠቅሰዋል። ፓርቲ አስተዋር ወጣ ያሉ ነገሮች ናቸው ያሉትና የሚመከሩም ከሆነ ኢንፎርሜሽን ማግኘት ተመክረው የትኛውም ተፎካካሪ ፓርቲ የአካባቢውን ሰላም ማስጠበቅ የጸጥታ ጉዳይ የጋራ ጉዳይ እንደሆነ አውቀው በጋራ መሰራት አለበት እንጂ ውገትና ብጥብጥ ባይፈጽሙ መልካም ነው የሚል ነገር አለ። በምርጫ ቅስቀሳና በአጠቃላይ ሂደቱ ወቅት በተለይ በትንሽ ከተሞች ፓርቲዎች በተመሳሳይ ቀንና ቦታም የሚያደርጉት የምርጫ ቅስቀሳዎች ለግጭት ምክንያት እንዳይሆኑ የሚከለክል በግልጽ የተቀመጠ መመሪያ ስለመኖር አለመኖሩ የታወቀ ነገር የለም። ይህ በእንዲህ እንዳለ ዛሬ ጠዋት ከፌደራልና ከክልል አመራሮች ጋር በመጪው ሰኔ ስለሚካሄደው ምርጫ መወያየታቸውን በትዊተር ገጻቸው የገለጹት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመንግስትና የፓርቲ ስራዎች እንዲሁም ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎችን አስቀምጠናል ብሏል። በጉጉት በሚንጠብቀው ባሉት በዚህ ምርጫ የመንግስት ኃላፊነት ሰላማዊ ነጻና ፍትሃዊ ምርጫ እንዲካሄድ ማድረግ ነው ብሏል። በዚሁ መሰረት የክልል ብሔራዊ መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነትንም አሳይቷል ሲሉም ጽፈዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
የምትከታተሉት ከአሜሪካ ድምጽ ራዲዮ የሚተላለፍላችሁን ፕሮግራም ነው። ወደ ተከታዩ ዘገባ እንለፍ። የብሔርና የፖለቲካ አመለካከት ልዩነት በሰብአዊ እንቅስቃሴዎች ላይ ተጽዕኖ ሊፈጥር እንደማይገባ በትግራይና መተከል ለሚገኙ ዜጎች ድጋፍ እያሰባሰበ የሚገኘው አንጋፋው አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ ጥሪ አቅርቧል። በአርቲስቱ የሚመራው ዓለም አቀፍ ትብብር ለኢትዮጵያውያን መብት በትግራይና በመተከል ለሚገኙ ዜጎች የጀመረውን ድጋፍ የማሰባሰብ እንቅስቃሴ በአዲስ አበባ ቀጥሏል። የእንቅስቃሴ ዋና ዓላማም የልዩነትን መንፈስ መስበር ነው ብሏል ታማኝ በየነ። ሰብአዊ በሆነ ጉዳይ ላይ ተከፋፍለን አንችለውም ያሉት ደግሞ ለእንቅስቃሴው ድጋፋቸውን የገለጹ አርቲስቶች ናቸው። እስክንድር ፍሬው በቴጌ ጣይቱ ሆቴል የነበረውን ስነ ስርዓት ተከታትሎታል። በቴጌ ጣይቱ ሆቴል በተካሄደ ስነ ስርዓት ላይ እንደተገለጸው የብሔር አጥርና የፖለቲካ አመለካከት ልዩነት በሰብአዊ ድጋፍ እንቅስቃሴዎች ላይ የራሱን ተጽዕኖ አሳድሯል። ሰብአዊ ድጋፍ በማሰባሰብ እንቅስቃሴዎቹ የሚታወቀው አንጋፋ አርቲስት የሰብአዊ መብት ተሟጋችና በጎ አድራጊ ታማኝ በየነ ለሙያ አጋሮቹና ለመሰል በጎ አድራጊዎች አብራራው ይሄንኑ ነው። ከቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ ዜጎችንና በትግራይው ጦርነት ለችግር የተጋለጡ ወገኖችን ለመደገፍ ተጀምረው የነበሩና እንቅፋት የገጠማቸው ጥረቶችን ደግሞ በቅርብ ምሳሌነት ጠቅሷል። እንቅፋት ይገጥማቸዋል፣ ዱላ ይመጣባቸዋል፣ ስድብ አለ፣ ትችት አለ። ይሄን ማለፍ ያስፈልጋል። ከዚህ በፊት አንዳንድ አርቲስቶች እርዳታ ለማድረግ ሞክረው ገና ሲወጡ ተቀጥቅጠው ሸሽተዋል። ህብረተሰቡ ሊያስብ ይገባል። እነዚህ የጥበብ ሰዎች ያላቸውን ተቀባይነት፣ ተሰሚነት ተከታዮቻቸውን አስተባብረው መልካም እንዲያደርጉ ማበረታታት ሲገባ በወጡ ቁጥር መኮርኮም ጀግና ያሳጣል፣ መሪ ያሳጣል፣ ሰው ያሳጣል። አስቡ፣ መልካም የሚያደርግን ሰው አቅጣጫ ማሳየት ነው። ቢሳሳት እንኳን ኖ በዚህ በኩል ይባላል እንጂ እንደ ጠላት መቀጥቀጥና ከአካባቢያችን እንዲርቅ ማድረግ አብሮነታችንን ያጠፋዋል። ዛሬ ብዙ ጥሪ አድርገናል። 18ኛ ቀናችን ነው። ጧት ጧት መተን ማታ ነው የምንሄደው። ከዚህ ፀሐይ ተፈራርቆብናል። ይሄን የምናደርገው ውዳሴ ለማግኘት አይደለም፣ ዝና ለማግኘት አይደለም። በዚህ ዝና አይገኝም። መለመን ዝና ያስመጣል። ግን የነገ ድልድይ መስራት አለብን። አርቲስት ታማኝ በየነ የተጀመረውና መሰረቱን ዋሽንግተን ያደረገው ዓለም አቀፍ ትብብር ለኢትዮጵያውያን መብት በትግራይና በመተከል ለሚገኙ ዜጎች ድጋፍ የማሰባሰብ ጥረቱን የቀጠለውም በዚሁ በቴጌ ጣይቱ ሆቴል ነው። ትብብሩ በዚሁ ሆቴል ባዘጋጀው ድንኳን ከጠዋት እስከ ማታ ከበጎ አድራጊዎች የሚመጡ ድጋፎችን ሲቀበል ይውላል። እነሆ ትናንት ተራው የአርቲስቶቹ ነበር። ከትናንት እስከ ዛሬ ያሉ አንጋፋና ወጣት አርቲስቶች የገንዘብ፣ የምግብና ምግብ ነክ ያልሆኑ ድጋፎችን ለግሰዋል። ኢትዮጵያውያኑ አርቲስቶች ያደረጉት ድጋፍ የሰፋ ትርጉም እንዳለውም ነው ታማኝ በየነ በሥነ ሥርዓቱ ላይ የተናገረው። አገራችን ያለው የፖለቲካ መዋቅር በብሔር የተደራጀ ስለሆነ አጥሩ በጣም ሰፊ በየቦታው አጥራል። ስለዚህ ከሰውነታችን፣ ከኢትዮጵያዊነታችን፣ ከዜግነታችን ተገልለን የትግራይ ችግር ነው፣ የአማራ ችግር ነው እህል ሊሰጡን ይችላሉ። የእኛ ሀሳብ እናንተ ዛሬ እንዳደረጋችሁት ሁሉም ዜጋ ምን አደረኩ ትግራይ ውስጥ ሆኖ ከፋይ ለሚለው ሰው እኔ ያለው አይከፋህም ማለት እንድንችል ነው። መተከል ሆኖ አንገት የሰበሩ ሰዎች አሉ። ቀና በሉ እኛ ያለን አይከፋችሁም እንድንላቸው ነው። የፖለቲካ እምነት ሁላችንም አለ፣ አንስማማም። በፖለቲካ መስማማትም አይጠበቅብን። እንደ ሰው፣ እንደ ዜጋ፣ እንደ ኢትዮጵያዊ ግን የሄዳ የኛ አዳ ነው። ዳር ቆመን ልክ ሌላ አገር እንደተደረገ እንዲህ ብለን አሻግረን የምናየው ምን ሆነን ነው? ይሄን መንፈስ ነው መስበር የሚያስፈልገው። ዛሬ ያረጋችሁት ይሄንን ነው። እኛ ይመለከተናል። ትግራይ ውስጥ ሆኖ የሚያለቅሰው ኢትዮጵያዊ የኔ ወገን ነው። አይክፋህኔ ያለው ይሄው ያቅሜን አደርጋለሁ እንድትሉ ነበር። አድርጋችሁታል። እግዚአብሔር ይስጣችሁ። አርቲስት ታማኝ በየነ ለአሜሪካ ድምጽ ሲናገርም የብሔር ክፍፍልና የፖለቲካ አመለካከት ልዩነት በሰብአዊ ድጋፍ እንቅስቃሴዎች ላይ የሚያሳድሩት ተጽዕኖ ግልጽ መሆኑን አመልክቷል። አገር በሙሉ በብሔር ነው የተሸነሸነው። የምታስብ የሚፈቀድልህ በብሔርህ ነው። ስለዚህ መዋቅሩ ጋር ነው የምትላተመው። ያን አልፈው የሚመጡ አሉ። ዜጎች አሁን ከሆሳና ለሕክምና መተን ብለው ምሳ ሊገቡ ሲሉ ያልሰሙ እናቶች ናቸው መተው ምንድነው እንዴማ የኛ ጉዳይ ነው ያሉ። ይሄን ነው የምንፈልገው። ዛሬ ሀሳባችን ለመቶ ሚሊዮን አልደረሰ ይሆናል፣ ግን ቀስ ብሎ ይደርሳል። ከፍቶት የሚያነባ ሰው አይዞ እኔ እኮ አለሁልህ የሚለው ድምፅ ሲያገኝ ይበረታታል። እያንዳንዷን ድምፅ ነው የምንቆጥረው።
ያንጻር ጥሩ ነው ያለ ነው መሰናክል በጣም ትልቅ መሰናክል ገጥሞናል በዚህ እንዳልኩ በብሔር ፖለቲካ የተባደኑት ድርጅት ያቋቋሙ ምን ያሉት የፖለቲካ አቋምህን ወስደው ከሱ መቀበል ማለት እሱ ያለበት ሁሉ የጠላት ነው እንደዚህ ምን መንፈስ አላቸው እንደ ሐሳብ ልክ ሊሆን ይችላል በተግባር ግን ምን ይጠቅማል አሁን እሱ ለራበው ከንፈሩ ለደረቀ ለተጨነቀ ሰው እኔን መስደብ ውሃ ያጠጣም እኔን መርገብ የከፋውን ሰው ቀና ያደርግም ለሱ ጊዜ አለን አሁን እሱ ንስበረውና ዳቦም ውሃም ተስፋም መስጠከቻል ሌላውን ደርስበታለን እንግዲህ ከሳምንት በላይ ሆኖናል ደስ ብሎናል ዛሬ እንደምታዩ የአርቲስቶች የኪነት ባለሙያዎች ነው በብዛት እየመጡ ነው ሐሙስ የባለስልጣናት ነው ከጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ የመንግስት ባለስልጣኖች እንደ ዜጋ መጥተው ሀላፊነታቸው እንዲወጡ ለህዝባችን ከፖለቲካ አንተናችን ሙጭ ግዴታ አለብን እንዲሉ ይሄን ያረግ ነውና ጥሩ ነው ጥሩ እንቅስቃሴ ነው ሐሳብ ነው እንጂ ገንዘብና ማቴሪያል ነው አሁን አይደለም እናየው ጠቅላይ ሚኒስትሩ ስትል ጥሪ ቀርቧል በጽፈት ቤታቸው በኩል እንዲመጣ በጽፈት ቤታቸው አቅርበናል ይሄ ደግሞ የመንግስት ባለስልጣናት ይገኙበታል በተባለው መዋቅር በኩል ደብዳቤ አድርሰናል እንደሚመጡ ነው ተስፋ እናደርጋለን የታማኝ መልእክት ማሳረጊያም የብሔር ጉዳይና የፖለቲካ ልዩነት የሰባይ ድጋፍ እንቅስቃሴዎችን ሊያውቁ አይገባም የሚል ነው በስነ ስርዓቱ ላይ የተገኙ ታዋቂ አርቲስቶችም ተመሳሳይ ሐሳብ አንጸባርቀዋል ድምጻይ ጸጋዬ እሸቱ ከነዚህ አንዱ ነው ሰባይ በሆነ ነገር ላይ መልካም በሆኑ ነገሮች ላይ ተከፋፍለን አንችልም እያንዳንዳችን ያቃተንና የተቸገርንበት ነገር ሰባዩ ነገር ሲደረግ አንደኛችን ሩቆን እንመለከታለን ሩቆንን የተመለከተነው ሰዎች ላይ ያ ችግር ሲፈጠር ደግሞ እኛም ማጋጅ የምንፈልግበት ጊዜ ስለሚመጣ ይሄንን በረቀት መመልከቱ አግባብ አይደለም ነው ዋናው ነገር ስለዚህ በዚህ አይነት መልኩ አብረን ልንሄድ የምንችል ህዝቦች በግድ ራሳችንን ለማላየት የምንሞክር ከሆነ ማገር ሲጠፋ ያ ሁላችንም አብረን ነው የምንጠፋው ልዩነት የለውም ስለዚህ ትውልድ ማፍራት አለብን ዛሬ የሰራነው ስራ ነው የኔን የሌላውን የወገኖች ልጆች በጠቅላላ አርሞ አርቆ አገር እንዲረከቡ ማድረግ የሚቻልበት መንገድ እናመቻችበት በዚህ መስለኛል አንጋፋው አርቲስት አለማየሁ እሸቴም በራሳቸው ፈቃድና በሙሉ እምነት የሚችሉትን ይዘው መምጣታቸውን ለአሜሪካ ድምጽ አስረድቷል ምንም ይሁን ምንም የኢትዮጵያ ህዝብ ሃይማኖተኛ ነው ክርስቲያኑ አምላኩን ተማጽኖ የሚያደርግ ሙስሊሙ እንደዛው በቀን 5 ጊዜ ሰግዶ ለምኖ የሚያደርግ ነው የእግዚአብሔርን ስም የሚያከብር ነው ስለዚህ እንኳንስ ጭንቅ በወገን ላይ ወድቆ ለሩቅም ሰው ሲያይ ይሳሳል ይረዳል ኢትዮጵያዊ ታዲያ የሚያስተባብር ካለ የሚያሳምን ካለ እንደዛ ሁሉ ይሄ ልጅ ደግሞ ከመሐላችን ወጥቶ በአሁን ሰዓት ላይ ብዙ ቁም ነገር እየሰራ ያለ ልጅ በመሆኑ ታማኝን ማለት ነው ኤግዛክትሊ ስለዚህ ኩራት ይሰማኛል የሚያረጋው ነገር ሁሉ ደስ ይለኛል ስለዚህ እንኳን ይሄ ሌላም ነገር አቅማችን በቻለ ራሳችንን ሳንጎዳ ለመተባበር ፍቃደኛ ነኝ እኔ ስንት ናችሁ አሁን እዚህ ያዋጣችሁ ታርቲቁ አላውቀውም እያንዳንዳችን ዝቅተኛው 500 ብር ነው ያ ማለት ደግሞ ለታይታ አይደለም ከልብህ ያለህን ነገር ታወጣና ትረዳለህ በዛው አንጻር ደግሞ ቤተሰቦችንም አሳውሳለብህ ምታስተዳድረው ያም ደግሞ እንዳይጓደል ያስፈልጋል ብዙዎቻችን ያለችንን በፍቅር ዝቅተኛውን 500 ማድረግ ሰጥተናል ካለም አቀፍ ትብብር ለኢትዮጵያውያን መብት ቀደም ብሎም ድጋፍ ለማሰባሰብ የሞከሩና በተለያዩ ጫናዎች ምክንያት ያቆሙ መኖራቸው ተገልጿል ጥረቱን ሳያቋርጡ የቀጠሉና በኋላም በታማኝ በየነና በትብብሩ የተጀመረውን እንቅስቃሴ ተቀላቀሉም አሉ ከአስር ጓደኞቿ ጋር በመሆን በትግራይ ክልል ለሚገኙ ዜጎች ድጋፍ ስታሰባስብ የቆየችው ፍሬወይን ገብረመድህን አንዷ ናት ያላችሁ ታንጋፋ አርቲስቶቻችን ናችሁ ጥሩ ስም ያላችሁ ናችሁ ጥሪያችንን ተቀብላችሁ ጠርተናችሁ አይደለም አስገድዷችሁ ነው የመጣችሁት የህዝብ ጉዳይ ስለሆነባችሁ የተቸገረው ህዝባችሁ ስለሆነ ነው እዚህ ተገኛችሁት ምናልባት አለን ስላልናችሁ ብቻ ነው ቦታው ላይ የተገኛችሁትና የትግራይን ብቻ አይደለም ወክዬ እዚህ ጋር ቆምኩት የመተከልም ጉዳይ ስለሆነ በርግጥ ብቻ ለብቻ ነበር ስንሰበስበው የነበረው ቀደም ሲል የትግራይን ሰብስበን ልከናል 10 ጓደኛሞች የምንሆን ሁለት ዙር ከዛ በኋላ ግን እነታማኝ መጣው የኢትዮጵያዊ ጉዳይ የጋራ ነው እንጂ የተናጠል አይደለም ስለዚህ ለምን አብረን አንሳራም ሲባል የተሻለ ሐሳብ ነው ምክንያቱም ተነጣጥለን አልሆነም ተሰብስበን ስንሰራ የተሻለ ነገር እናመጣለናል እግዚአብሔር ይመስገን የተሻለ ነገር ሰርተናል ብዙዎች ፈርተው ወደኋላ ብለዋል እኛን አስፈርቶ ወደኋላ ያደረገን ነገር የለም እናንተንም አስፈርቶ የመለሳችሁ ነገር የለም ገዷችሁ መጣችኋልና በሁለቱም በተጎዱት ተሽለን አይደለም ያለችንን የሰጠነው ተርፎን አይደለምና በሁለቱም ህዝብ ስም በእውነት ከልብ እናመሰግናለን እግዚአብሔር ይጨምር የጎደለብንን ያጣነውን የተመሰቃቀለውን ነገር እሱ ያስተካክልልን
ሜሮን ታደለ ደግሞ በማህበራዊ ሚዲያ ተሰባስበው ለመተከል ተፈናቃዮች ድጋፍ ሲያሰባስቡ ከነበሩ በጎ ፈቃደኞች መካከል ናት። የመተከል ለብቻዬ ስናሰባስብ ነበር። በሶሻል ሚዲያ ተሰባስበን ያሰባሰብነው አንድ መኪና ያህል ልከናል እና ይሄን የታማኝን ሐሳብ ስናገኝ እውነት ነው በተናጠል ምንም አንሰራም በሚል ከታማኝ ጋር ብለን ተቀላቅለን መስራት ጀመርን። ጥሩ ነው። እኛ አሁን እቃው ላይ አልነበረም ሐሳባችን። ታማኝ መጀመሪያ ሲለን እቃው ላይ አይደለም ሰው ጭንቅላት ላይ ነው መስራት ያለብን። ያው መተከልና ትግራይ ላይ ያለን ሁለት የተራራቀ ነገር ማቀራረብም ነው የፈለግነው። እኔ ለመተከል ከመሰብሰብ ይውጪ ለትግራይናት መሰብሰብ እንዳለብኝ ነው የተሰማኝና ለዛ ነው አንድ ላይ ሆነን የጀመርነው። አሁን ያለው ነገር ጥሩ ነው። እናንተ ዛሬ መታችሁ ልፋታችንን በደንብ እንድንወደው አድርጋችሁናል። በጣም ደስ ብሎናል ስለመጣችሁ። እግዚአብሔር ይስጥልን። ሐሙስም እንጠብቃለን። ቅዳሜ ደግሞ የመጨረሻው ላይ ከዚህ የበለጠ በጥሩ በፍቅር ተመሰጋግነን እንደምንለያይ ተስፋ አለኝ። እግዚአብሔር ያክብርልኝ። እናም ዓለም አቀፍ ትብብር ለኢትዮጵያውያን መብትና አጋሮቹ የጀመሩት ድጋፍ የማሰባሰብ ጥረት ጫናዎችን ተቋቁሞም ቢሆን መቀጠሉ ተመልክቷል። የብሔር ክፍፍልና የፖለቲካ ልዩነት ሰባይና አገራዊ የሆኑ ጉዳዮችን ማወቁ እንደሚቀር ሁኔታውም እንደሚቀየር በጎ አድራጊዎቹ ተስፋ አድርገዋል። በየፊናቸው ሲንቀሳቀሱ የነበሩ በጎ ፈቃደኞች ጥረቱን መቀላቀላቸውም የተስፋ ስንቅ ሆኗቸዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። እስክንድርን ለዘገባው እናመሰግናለን። ተከታዩ ዘገባ ደግሞ በዛሬው ዕለት የኤርትራውያን ዓለም አቀፍ ተቃውሞ በሚል በተጠራው ሰልፍ እዚ ዋሽንግተን ዲሲ ውስጥ የውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት የተቃውሞ ሰልፍ ተካሂዷል። በትግራይ የሚደረገው ጦርነት ይቁም፣ የኤርትራ ወታደሮች ከኢትዮጵያ፣ የኢትዮጵያም ወታደሮች ከኤርትራ በአስቸኳይ ለቀው ይውጡ፣ በኢትዮጵያ ትግራይ ክልል የነበሩት 20,000 የሚደርሱ ኤርትራውያን ስደተኞች ከምን እንደገቡ ይነገረን፣ እንዲሁም ኮቪድ-19ን እንደ ምክንያት መጠቀሙ ይቁም የሚሉ ጥያቄዎችን ሲያሰሙ ውለዋል። የሰልፉን አስተባባሪዎች ያነጋገረው ደረጀ ደስታ ነው፣ እንደሚከተለው ያቀርበዋል። አቶ ኢሲኤል ብፁ አምላክ የዛሬውን ሰልፍ ካዘጋጁት መካከል አንዱ ናቸው። ስለ ሰልፉ ዓላማ እንዲህ ብለዋል። የሰልፉ ዋና ዓላማ ዛሬ ስቴት ዲፓርትመንት አደባባይ ሆነን በኢትዮጵያ በትግራይ ክልል የሚካሄደው ያለው የእልቂት ውጊያ እንዲቆም፣ እንዲሁም በህዝቡና በተለይም በስደተኞች በኤርትራ ስደተኞች ላይ የሚደረገው ያለው ግፍ እንዲቆም እና በአስቸኳይ እርዳታ እንዲደርሳቸው እና የህይወታቸው ዋስትና እንዲሰጣቸው የሚመለከተው ሰውን ሁሉ የሚገባውን ሰራና እንዲያደርግ ለመጥራትና ለመጮህ ነው። ሌላው የሰልፉ አስተባባሪ አቶ ተመስገን አምደ ሚካኤልም የሰልፉን ዓላማ ጠቅለል በማድረግ እንደሚከተለው ገልጸውታል። ስርዓቱ እና ዲክቴተር የሆነውን ኢሳያስ አፈወርቂ እሱ የኤርትራን ሰራዊቶች ወደ ትግራይ ገብተው በማያስፈልጋቸው ጦርነት ገብተው ብዙ ብዙ ልጆች እያለቁ ስላሉ፣ ወጣቶች እያለቁ ስላሉ ይሄኛው ጦርነት አያስፈልግም፣ ለኤርትራ የሚመለከታት ጦርነት አይደለም፣ ጦርነትም በመሰረቱ መልካም አይደለም፣ እኛ ለብልጽግና መስራት ያለብን ሲሆን እንደዚህ ብሎ ሴራ አድርጎ እነዚህ ይህኛው ጦርነት መጀመሩና እነዚህ ወጣቶች እዛ በማይመለከታቸው ጦርነት ውስጥ ገብተው እንዲያልቁ የኤርትራ ህዝብ ፍላጎት አይደለም። ስለዚህ ለሱ ለማሳወቅ ነው አሁን ሰላማዊ ሰልፍ የምናደርገው ያለ ነው። አቶ ኢሲኤል የኤርትራ ወታደሮች ከኢትዮጵያ የኢትዮጵያ ወታደሮችም ከኤርትራ እንዲወጡ ጥያቄያቸው መሆኑን ገልጸዋል። የኤርትራ ሰራዊት ከትግራይ ጠቅሎ እንዲወጣ፣ በአስቸኳይ እንዲወጣ፣ እንዲሁም በኤርትራ ውስጥ ያለው የኢትዮጵያ ሰራዊት በአስቸኳይ እንዲወጣ፣ ሁለቱም ሀገሮች ከውጊያና ከየውጊያ መደቦች እንዲወጡ ጥሪያችን ነው። ሌላው ያነሳችሁት የኢትዮጵያ ወታደሮች ከኤርትራ ይውጡ የሚል ነገር ነው። እሱን ሊያብራሩኝ ይችላሉ? አዎ፣ የኢትዮጵያ ሰራዊት በኤርትራ እንዳሉ የአደባባይ ሚስጥር ነው፣ ገብቷል ከዚህ በፊት። ስለዚህ የኤርትራ ሉዓላዊነት ነው ይሄኛው የሚጥሰው ያለው። እንደዚህ ገብተው እንዳልኩት ችግር ሆነ ያለው ስርዓቱ ህደት የሚለው ስርዓትና ዲክቴተር ኢሳያስ አፈወርቂ ራሳቸው በወሰዱት እርምጃ የኢትዮጵያን ሰራዊት አስገብተው እዛ የጦርነት መናኸሪያ እያደረጉት ነው፣ ከዛ ወጥተው አታክ ማድረግ። ስለዚህ ይሄኛው ደግሞ የኤርትራ ህዝብ ፍላጎት አይደለም። እነሱን አምጥተህ እዛ ህዝቡ በስንት ችግር እያለፈ እንደገና ደግሞ
ከችግር ወደ ችግር እነሱን ቴክል ለማድረግ የሚመጣው ሆስፒታሉም በእነሱም አንዳንዱም ወታደሮች እዛ እየታከሙ ናቸው። ስለዚህ ይሄኛ ደግሞ መቆም አለበት። ደግሞ መቼ ነው? አሁን ነገ ሳይሆን አሁን ነው የምንለው። ሌላው በትግራይ ውስጥ ያሉ የኤርትራ ወታደሮች ንብረት ይዘርፋሉ፣ ሴቶችን አስገድደው ይደፍራሉ፣ ሰዎችን ይገድላሉ የሚል ተቃውሞም በተደጋጋሚ ይነሳል። እሱ ላይ እናንተ አቋም ምንድን ነው? በትግራይ ውስጥ የሚደረገው ያለው ግፍ በጣም በጣም አሰቃቂ ነው። ይህንን ግፍ ሰው ያደርገዋል ብለንም አናምንም ነበር፣ ግን ሆኗል። ይሆናል የኤርትራ ወታደሮች አሉበት ይባላል። ይህንን ደግሞ እንዲጠራ እንፈልጋለን። ይህንኑ የኤርትራ ወታደሮች ኤርትራ ትግራይን የገቡት በግፍና በኃይል እንጂ በራሳቸው ፍቃድ አይደለም። ግን የዲክቴተሩ ኢሳያስ አፈወርቂ አመራር የኤርትራ ልጆች፣ የኤርትራ ጎልማሶች፣ የኤርትራ ወታደሮችም ይሁኑ በግፍ በአስገዳይ የሚለው ይህንኑ የሚሊተሪ ኮንስክሪፕሽን ብዙ ዓመታት ለሀያ ሰላሳ ዓመታት ባለመቋረጥ ይዟቸው ነው የነበረው። እነኚህ ሰዎች ቪክቲም ናቸው። ያደርጋሉት አደረጉት የሚባለው ነገር የመሪዎችና የጀነራሎቹ የኢሳያስና የጁንታው ኢሳያስ ጁንታ ነው፣ ኢሳያስ ግፈኛ ነው። የግፈኛ መደብ የሚተገብሩ ሰዎች ካሉ በህግ ይቀርባሉ። ግን ሁሉም ገበኑም ችግሩም የኢሳያስና የጁንታው ብቻ ነው እንጂ የኤርትራ ልጆች አይደለም። እንደሱ ነው የምናምነው። ግን የሚፈጸመው ግፍ ይፈጸማል፣ ተፈጽሟል። በቴሌቪዥንም በተለያዩ የሚዲያ ድርጅቶች ስናየው ቆይተናል። የሚያሰቅቅ ነገር ነው፣ መቆም አለበት። በማንኛውም የሚፈጸመው ግፍ፣ በትግራይ ህዝብ ላይ የሚፈጸመው ግፍ፣ በኤርትራ ስደተኞች ላይ የሚፈጸመው ግፍ፣ በትግራይ የሚኖሩ ኤርትራውያን የሚፈጸመው ግፍ በጠቅላላው መቆም አለበት በማንኛውም ይሆን። አቶ ተመስገን እዚህ ላይ ተጨማሪ አስተያየት አላቸው። አዎ፣ እዛ ላይ ያለን አስተያየት እኛ ኢንዲፔንደንት ኢንቨስቲጌሽን ነው የምንጠይቀው ያለ ነው። ከዚህ በፊት ስንጠይቅ ነበር። አንድ ሰው ማንም እንደዚህ አይነት ክራይም ሲፈጸም ይሄኛው ክራይም አጌንስት ሂውማኒቲ ነው። ስለዚህ ኤርትራዊም ሆኖ ሌላም ቢሆንም እሱ ኢንቨስቲጌት መደረግ አለበት። አሁን አንዳንድ ጊዜ የምንሰማው ኢስ ናት ኢንፎርሜሽኑ ዊ ዋንት ቱ ቢ ሹር። እነሱ ሆን ደግሞ መሄድ መጠየቅ አለባቸው። ነናማ እሱ ደግሞ መቆም አለበት። ሌላው ያነሳቸዋቸው በኢትዮጵያ ውስጥ የሚገኙ 20,000 ኤርትራውያን ስደተኞችን በሚመለከት ነው። በእሱ ላይ ያለው አስተያየት ምንድን ነው? ከ20,000 በላይ ስደተኞች በሁለት ካምፕ የነበሩ እነዚህ በሽመልባና በህጻጽ የነበሩ ስደተኞች የነሱ አሁን ሁኔታ በፍጹም አይታወቁ። እነዚህ ስደተኞች እዚህ ስንረዳቸው የነበረ ነው። ከዚህ የኮቪድ 19 ፋንድ ሆኖ ሲላክ ነበርና እነሱን ስንረዳ ነበር። አሁን የት እንዳሉም አናቃቸውም። አንዳንዱ ከዛ ወጥተው ጠፍተዋል። አንዳንዱም መረጃው የሚመጣው ያለው ከዛ ተወስደው ወደ ኤርትራ ተወስደዋል። ይሄኛው ኢንተርናሽናል ለው የሚጥስ ሆኖ እንደዚህ አይነት ነገር በፍጹም መሆን የሌለበት መሆኑን ዓለም ማወቅ አለበት። ደግሞ እርምጃ መወሰድ አለበት። ዩኤንኤችሲአርም አስታውቋል። ስለ ወገኖቻችን በጣም ነው የሚያሳስበን። እነዚህ 20,000 በላይ የሆኑ ስደተኞች የት አሉ? ስደተኞችን ማጥቃት በእውነትም ሰብአዊነትም አይደለም። ስለዚህ ህዝቡ በሙሉ ተነስተዋል። ይሄኛው ነገር እርምጃ ኢንቨስቲጌት መደረግ አለበት። ፎርማል ኢንቨስቲጌሽን ነው የምንጠይቀው ያለው ነው እና እርምጃ መወሰድ አለበት። ሰልፈኞቹ የዩናይትድ ስቴትስ እና ዓለም አቀፉ መንግስታት ጥያቄያቸውን ሰምተው አፋጣኝ ምላሽ እንዲሰጧቸው ጠይቀዋል።